እናንተ አልፈጥንላችሁ ያለው አንደኛው ምክንያት እዚህ ጋር ቱጂ ኦንሊ ወይም ደግሞ 3G ቱጂ ሆኖ ባችሉ ስለሚችል እናንተ 4G 3G 2G በኦርደር እዚህ ጋር ይሄን አስቀምጡለት 10 ሰው በእናንተ ዋይፋይ ምን ማድረግ ይችላል ኮኔክት አድርጎ መጠቀም ይችላል ስለዚህ እናንተ ፓስወርድ መቀየር ከሰለቻችሁ ፓስወርዳችሁ የታወቀባችሁ ከተቸገራችሁ እናንተ ስራ በምትሰሩበት ጊዜ ይሄን ስሪውን ሁለት ለስልካችሁና ለኮምፒውተራችሁ ሁለት ማድረግ ትችላላችሁ አላያ ደግሞ አንድ ብቻ ማድረግ ትችላላችሁ ለራሳችሁ ብቻ ራይ ሰላም ሰላም እንዴት ናችሁ የአብረን ንደግ የዩቲዩብ ቻናል ቤተሰቦች እንኳን ደህና መጣችሁ ብያለሁ ዛሬ በተለየ ርዕስ ተገናኝተናል እንግዲህ በባለፈው ስለ ተንቀሳቃሽ ዋይፋይ አንድ ቪዲዮ ሰርቼላችሁ ነበረ ዲሊንክ ዋይፋይ ተንቀሳቃሽ ማለት ነው ሞባይል እሷን እንዴት አድርገን ኮንፊገር ማድረግ እንደምንችልና ስለ ወራዩ ክፍያው ሴቲንጉን አድሚን ፓስወርድ መቀየር እንዲሁም ደግሞ የዋየርለስ ፓስወርዳችን እንዴት አድርገን እንደምንቀይር አሪፍ ቱቶሪያል ሰፋ አድርጌ ሰርቼላችሁ ነበረ እንግዲህ ያን ቪዲዮ አይታችሁ ደግሞ ብዙዎቻችሁ ጥያቄ ጠይቃችሁኛል እሱን ጥያቄ መልስላችኋለሁ እንዲሁም ደግሞ ያላወቃችሁትን እዛ ላይ በደንብ አድርጌ ዛሬ የምታውቁበትን ሜተድ አሳያችኋለሁ ማለት ነው አንደኛው ጥያቄ እንግዲህ እናንተ ከጠይቃችሁኝ አንደኛው ጥያቄ ከሀገር ውጭ ያለነው ስንመጣ ወደ ሀገር ቤት ይዘን ገዝተን ይዘን ብንመጣ ሀገር ቤት ይሰራሉ ወይ አንዳንድ ሰዎች ሀገር ቤት ከውጭ የመጣው ዲሊንክ አፓራተሱ ወይም ደግሞ ዲቫይሱ ሀገር ቤት ስንመጣ ላይሰራልን ይችላል የሚል ወሬ ነግረውናል እና እንዴት ነው ስለ እሱ ምን ማድረግ እንችላለን ገዝተን ይዘን ብንመጣ እውነት ነው ወይ አይሰራም ወይ ሀገራችን ላይ የሚል ጥያቄ ጠይቃችሁኛል ስለ እሱም መልስ ሰጣችኋለሁ በእኔ በኩል ያለኝን መረጃ ማለት ነው ሌላኛው ጥያቄ ዲሊንክ አንተ ቪዲዮ ላይ የሰራህበትን አይነት ራሱን ዲሊንክ ገዝቼ እየተጠቀምኩ ነበረ ነገር ግን ፍጥነቱ በጣም ደካማ ሆነብኝ ቴሌ ሁሉ ሂጄ አናግሬያቸው ነበር ምንም ያገኘሁት መፍትሄ የለም ባንተ በኩል መፍትሄ ካለ የሚል ጥያቄም ደርሶኛል ይሄንን በደንብ አድርገን ዲስከስ እናድርግበታለን መፍትሄ ያልኳቸውን በሙሉ ለእናንተ መረጃ ሰጣችኋለሁ ስለዚህ በባለፈው ካቆምንበት ቀጥለን ማለት ነው ዛሬ አድቫንስድ የሆኑ ወይዎችን በደንብ አድርገን እነግራችኋለሁ አሁን እዚህ ጋር እንደምታዩት ነው እኔ አሁን የምጠቀመው ዋይፋይውን ነው ያንን ዋይፋይ ነው የምጠቀመው ነገር ግን ፍጥነቱ ካስቸገረኝ ምን ማድረግ እንዳለብኝ አሳያችኋለሁ ከዛ በፊት እንግዲህ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሳትረሱት አሁኑኑ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ ቤተሰብ የነበራችሁ ደግሞ እንደተለመደው ካሁን በፊት እንደምታደርጉት ላላዩት ላልሰሙት ሼር በማድረግ የመፍትሄያችሁ አካል እንድትሆኑ መልእክቴን አስተላልፋለሁ አሁን ወደ ቪዲዮ ወስዳችኋለሁ አብራችሁን ቆዩ ኦኬ እንግዲህ ለመጀመሪያው ጥያቄ ወይም ደግሞ ለመጀመሪያው እንትን እዚህ ጋር የምትመለከቱት አሁን ዋይፋዩን የራሴን ዋይፋይ ነው የምትመለከቱት ነገር ግን እኔ ለፍጥነት ይሻላል ብዬ የማስበው ምንድን ነው ኦሪጂናል በሆነ ዳታ ኬብል እዚህ ጋር እንደምትመለከቱት አሁን ዋይርለስ አፓራታስ ዲቫይስ ይች ነች ዲሊንክ ነች ከዚህ በፊት ማስተዋወቂያቸዋለሁ ሶ አሁን እችን አልፈጥንልኝ በምትልበት ጊዜ ወይም ደግሞ ሌላ ብዙ ሰው ኮኔክት የሆነ ካለ እነሱን ገብቼ እንዴት ሪሙቭ እንደማደርግ እንዲሁም ደግሞ ከዋይርለሱ በተጨማሪ በኬብሉ ስጠቀም ፍጥነቱ ይጨምርልኛል ራይት አሁን እችን ዲቫይስ በኦሪጂናል ዳታ ኬብል ኮኔክት በማድረግበት ጊዜ የእንትኑ አሁን እዚህ ጋር እንደምታዩት የብሮድባንድ ምልክት ኢንተርኔቱ ይመጣልኛል ኮኔክት አድርገው ራይት እና ፍጥነቱን በጣም ነው የሚጨምረው በጣም ይጨምራል እኔ ቪዲዮ አፕሎድ አድርጋለሁ የ4GB 2GB ምናምን የሆኑ ቪዲዮዎችን አፕሎድ አድርጋለሁ ምንም ጊዜ አይጨርስብኝም ቶሎ ነው አፕሎድ የሚያደርግልኝ እንዲሁም ደግሞ በሲም ካርድ ስለሆነ የሚሞላው ፓኬጁ የእንትን ኢንተርኔታችን የስልክ ኔትወርክ የሚሰራበት ቦታ ላይ ነው የሚሰራው ራይት ዲቫይሱ የሚሰራው የስልክ ኢንተርኔት ወይም ደግሞ የስልክ ኔትወርክ ያለበት ቦታ ወይም ፉል የሆነበት ቦታ አሁን 4G ነው አሁን ያስሞላችሁት 4G ይሆናል እና ስታስሞሉ ደግሞ እዛው ቴሌ ላይ አዲስ በሆነ ስልክ ራሳቸው እዛው ቢሰጧችሁ አሪፍ ነው ምክንያቱም እዛ ላይ የሚሰጧችሁ 4G የሆነ ኦሪጅናል ሲም ካርድ ነው ነገር ግን እናንተ ከዚህ በፊት ተጠቀሙበት የነበረው የድሮ ስልካችሁ ላይ
بتاس مولوت باكيجون يا يدروسل كاتشو سيم كاردو سريج ويم توجي لون سلاميتشل سو لايفات انيتشلال سو ريستريكت يارغ باتشو على سبيدون سلازي عندنيو مفتيم درنو سبيدون لمجمر داتا باكيج ستاس مولو باديس سيم كارد فورج ادرغولي بلاچو بزا ماسمولات تطبق باتشوال ሁለተኛው مفتي يالكوت دمو بكيبل كونكت مادرغ نو وايرلس ديفايساتشون بكيبل كلابتوپاچو ጋር ማገናኘት ለፍጥነቱ ወሳኝ ነው ሶስተኛው ሜተር ደግሞ ሎጊን አድርገን እንገባና የ ዲቫይስ ኮኔክት የሆኑትን ዲቫይሶች ሪሙቭ ማድረግ ወይም ደግሞ መቀነስ ነው እነሱን እንዴት እንደመቀነስ አሳያችኋለሁ አራተኛው እንደነገርኳችሁ የስልካችሁ ኔትወርክ ወይም ደግሞ የኢትዮ ቴሌኮም ኔትወርክ አውናላ ስልክም ታወሩበት የሱ ኔትወርክ ፉል የሆነበት ቦታ ላይ ነው የሚሰራው ለምሳሌ ዋና ዋና ከተማዎች ላይ አዲስ አበባ ባህር ዳር ሐዋሳ ምናምን ያሉ ቦታዎች ላይ ትልል አንድ ዋና ዋና ከተማዎች ላይ 4G ኔትወርክ አክሰስ ያለ እዛ ላይ ስለሆነ እዛ ላይ የሚሰሩላችሁ ወደ ወረዳ ወደ ቀበሌ ዝቅ ያለ ቦታ በመተዱበት ጊዜ ግን 2G 3G ያለ እየቀነሰ ይሄድባችኋል ወደዛ አካባቢ አይሰራም ወይም ደግሞ ተደራሽ አይደለም ማለት ነው good ስለዚህ እኔ ያክል ካልኳችሁ አሁን ብራውዘራችን ላይ ሎጊን እናድርግና ኮኔክት የሆኑትን ዲቫይሶች እንዴት ሪሙቭ ደም ታደርጉና ወደ 4G ትክክለኛ 4G ላይ ነው ያለው የሚለው ምታረጋግጡበትን አሳያችኋለሁ right so ከዚህ በፊት እንዳሳያችሁ 192 168 ነጥብ 0.1 ብላችሁ ማለት ነው 192 ነጥብ 168 ነጥብ 0.1 ብላችሁ እንደ ዲቫይሳችሁ ሊላይ ይችላል እንዴት እንደምትገቡ ይሄን አዚ በፊት ነገር ያለው በሱ እንጽፍና ብራውዘራችን ላይ ኢንተርኔታችን ኮኔክት አድርገን ማለት ነው ኢንተርን ላለን good ያን ኢንተርን ካልን በኋላ እንግዲህ ከዚህ በፊት ክሬት ያደረግነው አለ አድሚን ነበረው የሚሉት እኔ አድሚን ብዬ ዩዘር ኔም ይሄን ፓስወርድን ግን የራሴን ፓስወርድ ቀይሬያለሁ አድሚን ከሆነ አሁንም ሃክ ተደረጋላችሁ ይሄን ማስተካከል ይኖርባችሁ አይደል አሁን እኔ ፓስወርድን አስገባሁ ሎጊን ላለው ይሄን ሴቭ አላደርግም ኦኬ አስገባይ ስለዚህ አሁን እዚህ ጋር ኮኔክተር ዲቫይስስ ስር ይላል ሶስት ዲቫይሶች ምን ሆነዋል ኮኔክተር ሆነዋል ነገር ግን ይሄ 4G ላይት ዲቫይስ እስከ 16 ኦር 10 ዲቫይሶችን ኮኔክት ያደርጋል right so እነሱን እንዴት እንደምንቀንስና ያለን ከዛ በፊት ግን እዚች ጋር ኢንተርኔት አሁን ዳሽቦርድ ላይ ነው ያለውት ሶስት ዲቫይሶች አሉ እነሱን ነው ያለን አሁን እነዚህ ዲቫይሶች ኮኔክት ይሆናቸው ኮኔክተር ናቸው እንዴት እንደማቀነስ እንደምንችል እንዴት መጨመር እንደምንችል አሳያችኋለሁ ነገር ግን እዚች ጋር ቅድሚያ ኢንተርኔት ላይ ነውና እዚች ጋር ኔትወርክ ሞድ አለ 4G 3G እና 2G ሶ እናንተ አልፈጥንላችሁ ያለው አንደኛው ምክንያት እዚ ጋር 2G only ወይም ደግሞ 3G 2G ሆኖ ባችሉ ስለሚችል እናንተ 4G 3G 2G በኦርደር እዚ ጋር ይሄን አስቀምጡለት ደና ከተማ ላይ ወይም ደግሞ ደና ኔትወርክ ያለበት ጋር ስትሄዱ 4G ሆነላችኋል ዘን 3G ከዛ 2G ያለ እየቀነሰ እየደከመ ሄዳ ማለት ነው right so ይሄን ማድረግ ተጠበቅባችኋል ይሄን እንደዚህ ሆኖ ሳታገኙት ከቀራችሁ ይሄን ታደርጉና አፕላይ ተውታላችሁ good so አንደኛው መፍቻችን ይሄ ነው 4G ማድረግ ተጠበቅብናል ሌላኛው number of devicesዎችን መቀነስ ነው ወይም ደግሞ restrict ማድረግ ተጠበቅብናል እዚህ ጋር wireless ላይ ተመስል ይመስለኛል ያ right wireless ላይ ተመጡና maximum number አለ maximum number አሁን 3 እስከ 10 connect ማድረግ ይችላል ይሄ ማለት ምንድነው 10 ሰው በእናንተ wifi ምን ማድረግ ይችላል connect አድርጎ መጠቀም ይችላል ስለዚህ እናንተ password መቀየር ከሰለቻችሁ passwordአችሁን የታወቀባችሁ ከተቸገራችሁ እናንተ ስራ በመትሰሩበት ጊዜ ይሄን 3ውን ሁለት ለስልካችሁና ለኮምፒውተራችሁ ሁለት ማድረግ ትችላላችሁ አላያ ደግሞ አንድ ብቻ ማድረግ ትችላላችሁ ለራሳችሁ ብቻ right so ይሄን አንድ ወይም ሁለት አድርጋችሁ ሲጨርሱ apply ስትሉት ከሁለት device በላይ connect ማድረግ አይችልም access point temporarily full ነው የሚለው እንደዛ የሚል message ይመጣል right so እንደዚህ አድርጋችሁ ይሄን restrict ማድረግ ትችላላችሁ ማለት ነው እኔ ብዙ ጊዜ የምጠቀመው 3 ነው ለሁለት ስልክ ለአንድ ላፕቶፕ ማለት ነው እንደዚህ አድርጋችሁ የምጠቀመው apply ብላችሁ ይሄን save ማድረግ ትችላላችሁ good so ይሄን እነዚህ ሁለት ነገሮች ማድረጋችሁን አትርሱ ኢንተርኔት ላይ ገብታችሁ 4G ማድረግ ዋየርለስ ላይ ገብታችሁ ደግሞ number of maximum number ወይም ደግሞ number of devices limit ማድረግ ወይም ደግሞ መቀነስ ትችላላችሁ ማለት ነው good so ይሄን ካደረጋችሁ በኋላ ዋየርለሳችሁን ድጋሚ ቼክ አድርጉ ከነዚህ ውስጥ አንዱን ሚስ አድርጋችሁ ከሆነ አስተካክላችሁ እንድትጠቀሙ ወንድማዊ ምክሬ ነው ሌላኛው እንግዲህ ወደ ሀገር ስንመጣ
ይሰራል ወይ ውጭ ሀገር ላይ ገስተን بنመጣ ይሰራልናል ወይ አይሰራም የሚል መረጃ አለን ብላችሁ የጠይቃችሁኝ ያላችሁ ይሄ አይደለም እናንተ ከሱቀ ታይም ታመጡ እዚህ ጋር ያሉት ያሉትም እኮ በምንም በምንም ታብሎ ውጭ ሀገር ላይ ነው የሚመጣው እንጂ ኢትዮጵያ ውስጥ አይደለም ይሰራው ራይት ሶ ምንም የማይሰራበት ምክንያት የለም አልሰራ ካለም እንኳን አይሚ ነምበር ነው በቀላሉ በትንሽ ብር ማስሞላት ይቻላል ኢንተርኔት ቤት ወይ ሞባይል ቤት የሚሰሩ ሰዎች አይሚ ነምበሩን ይቀይሩላችኋል ጀስ የሞባይል ቀፎማ እንደማለት ነው ራይት እና በጣም ሲምፕል ነው ችግር የለውም አምጡት ይሰራል ማሰራት ይችላልላችሁ አልሰራ ካለም ማሰራት ይቻላል ከሰራም ወይ ካልሰራም ማሰራት ስለሚቻል ቢመጣ ይሰራል የሚል ሪኮሜንዴሽን አለ በኔ በኩል እና እንግዲህ እዚች ዲሊንክ ዲቫይስ ላይ ለዛሬ ያስኩላችሁ መረጃዎች እነዚህ ያልገባችሁ ነገር ወይም ደግሞ ግራ የተጋባችሁ ነገር ካለ በኮሜንት በኩል ብጠይቁኝ እኔ በቻልኩት መጠን መልስላችኋለሁ ማለት ነው ውድ አብረን ደግ ዩቲዩብ ቻናል ቤተሰቦች አብራችሁን ስላላችሁ ወደፊትም አብራችሁ ስለምትቀጥሉ ከልብ አመሰግናለሁ ሐሳብ አስተያየታችሁን አሁንም በኮሜንት መግለጻት እንዳትረሱ ለላዩ ትላሰሙት ሼር ብታደርጉላችሁ መልካም ነው የዛሬውን ቱቶሪያል በዚህ ጨረስኩ በሌላ እስከምንገናኝ ሰላም ቆዩኝ ቤተሰብ ቻው ቻው ካርታችን አንድ ነው ካርታችን አንድ ነው